ለጠቅላይ ሚኒስትር አብይ አህመድ በተጠራው የድጋፍ ሰልፍ ላይ ቦምብ በመወርወር የሰው ህይወት ያጠፉ ግለሰቦች እስከ ልክ ጽኑ ተቀጡ ለጠቅላይ ሚኒስትር አብይ አህመድ በተጠራው የድጋፍ ሰልፍ ላይ ቦምብ በመወርወር የሰው ህይወት ያጠፉ ግለሰቦች ድርጊቱ የተፈጸመው የሀገሪቱን ጠቅላይ ሚኒስትር ለመግደል መሆኑንና በወቅቱ ተገደውን ቢሆን በሀገሪቱ ላይ ሊደርስ የሚችለውን ከፍተኛ የሰላም መደፍረስ እንደ ቅጣት ማክበጃ እንዲወሰድለት አቃቢ ያቀረበውን ጥያቄ ችሎቱ ከግምት ውስጥ አስገብተዋል በሌላ ጎኑ ተከሳሾች የየራሳቸውን የቅጣት ማቅለያ ለችሎቱ አስገብተዋል በዚህ መሰረት ከዚህ በፊት የወንጀል ሪከርድ የለብንም እንዲሁም የቤተሰብ አስተዳዳሪነን በማለት የቅጣት ማቅለያ ያስገቡት ጌቱ ግርማና ብርሃኑ ጁፋር በ23 ዓመትና በ22 ዓመት ጽኑፍ ስርዓት እንዲቀጡ ችሎት ወስኗዋል በእለቱ ቦምብ በመወርወር ለሁለት ሰዎች ህይወት ማለፍና ና 150 ሰዎች ላይ የአካል ጉዳት እንዲደርስ የወንጀል ድርጊቱን በቀጥታ ፈጽሟል የተባለው ጥላውን ጌታቸው ደግሞ ምንም አይነት የቅጣት ማቅለያ ያላቀረበ ሲሆን ችሎቱም የእድሜ ልክ ጽኑፍ ወስኖበታል በእለቱ ሁለተኛውን ቦምብ ቢወረውርም ምንም ጉዳት አላደረሰም የተባለው ባህሩ ቶላ ደግሞ በ 17 ዓመት ጽኑ ስርዓት እንዲቀጣም ችሎቱ ወስኗል በመጨረሻም ስለታቀደው የሽብር ዓላማና ወንጀል መረጃ እያለው ለፖሊስ ባለማሳወቁ የወንጀል ተባባሪ ሆኗል የተባለው አምስተኛ ተከሳሽ ደሳለኝ ተስፋዬ ደግሞ በ5 ዓመት ጽኑ ስራት እንዲቀጣ ተወስኗል ታራሚዎቹ የችሎት የቅጣት ውሳኔ ከተሰማ በኋላ በጭብጥ የተቀበሉ ቢሆንም የፍርድ አሰጣጡ ግን አግባብ አይደለም በማለት ተቋሞ እያሰሙ ከችሎቱ ወጥተዋል የኢትዮጵያ ብሔራዊ ቲያትር የኮሮና ቫይረስ የደህንነት መስፈርት ባለማሟላቱ ለአገልግሎት ክፍት እንዳይሆን ታገደ የቲያትር ቤቱ የኮሚኒኬሽን ጉዳዮች ዳይሬክተር አቶ በፍቃዱ ከፈለኝ እንደተናገሩት ህዳር መጀመሪያ ላይ የቲያትር ቤቱን 65ኛ ዓመት አስመልክቶ ለአገልግሎት ክፍት ልናደርግ ነበረ ብለዋል ነገር ግን ከጤና ጥበቃ ሚኒስቴር መጥተው በጎበኙበት ወቅት ቲያትር ቤቱም የጤና ሚኒስቴር ያስቀመጠውን የኮሮና ቫይረስ መከላከያ ፕሮቶኮሎችን ባለማሟላቱ በቅርቡ እንዳይከፈት ማዘዛቸውን ተናግረዋል ይህንን ተከትሎ ቲያትር ቤቱን ምቹ ለማድረግ በመጪው ሮብ ጽዳት ተሰምቶለ ተሰምተዋል ቲያትር ቤቱ ስራ ሲጀምር ሶስት ቲያትሮች የተመረጡ ሲሆን አስር ያልበለጡ ተዋናዮችም ይሳተፉበታል ተብሏል በኮሮና ምክንያት ቲያትር ቤቱ በመዘጋቱ የቋሚ ተቀጣሪዎች ደሞዝ አልተቋረጠም ያሉት አቶ ብፍቃዱም የተጋባሽ ተዋናይን ደሞዝ መቋረጡ እንዳሳሰባቸው ተናግረዋል ቲያትር ቤቱ መቼ እንደሚከፈት በውል ያልታወቀ ሲሆን መስፈርቱን አሟልተው ሲከፈት አዳራሹ ከሚችለው አንድ አራተኛው እንደተፈቀደለትም የኮሚኒኬሽኑ ዳይሬክተር ተናግረዋል የአዋሽ ሶስት የኃይል ማመንጫ ጣቢያ በከፊል አገልግሎት መስጠት ጀመረ በአዋሽ ወንዝ ሙላ አሳቢያ በጎርፍ ተጠቅልቆ አገልግሎቱ ተቋርጦ የነበረው የአዋሽ 3 ኤሌክትሪክ ኃይል ማመንጫ ጣቢያ በከፊል አገልግሎት መስጠት ጀምሯል ላለፉት 49 ዓመታት አገልግሎት ሲሰጥ የቆየው 32 ሜጋዋት የማመንጫ አቅም ያለው የአዋሽ 3 ኤሌክትሪክ ኃይል ማመንጫ ጣቢያ በውሃ መጥለቅለቅ አደጋ ምክንያት ከናሴ 23 ቀን 2012 ጀምሮ ላልተወሰነ ጊዜ አገልግሎት መስጠት አቁሞ ነበረ በወቅቱ ከተርባይን ወለል እስከ ተርባይን ሮተር መገናኛ ዘንግ ድረስ ያሉት የኤሌክትሪክ መካኒካል እቃዎች በሙሉ በውሃ ተውጠው እንደነበረ መዘገባችን ይታወሳል ለሁለት ወራት አካባቢው አገልግሎት ተቋርጦ የነበረ ጣቢያ አንድ ዩኒት ወደ ስራ ማስገባት በመቻሉ ጣቢያው በከፊል ስራ የጀመረ ሲሆን ቀሪውን አንድ ዩኒት ስራ ለማስጀመርም በሂደት ላይ ይገኛል ተብለዋል የ2012 ዓ ም የ12ተኛ ክፍል ሀገር አቀፍ ፈተና የተፈታኞች ምዝገባ ተጀመረም የ2012 ዓ የ12 ክፍል ሀገር አቀፍ ፈተና ለመስጠት ተፈታኞች በኦንላይን ምዝገባ ማካሄድ ጀምረዋል የኦንላይን ምዝገባቸውን በአካባቢያቸው ባሉ ትምህርት ቤቶች እየተከናወኑ መሆኑን የትምህርት ሚኒስቴር ኮሚኒኬሽን ዳይሬክተር ወይዘሮ አረጓ ማሞ ተናግረዋል ተማሪዎች በየአካባቢያቸው ባሉ ትምህርት ቤቶች በመገኘት በወቅቱ ምዝገባቸውን እንዲያከናውኑ ዳይሬክተሯ አስታውቀዋል ምዝገባው እስከ ጥቅምት 30 ቀን 2013 ዓ ም የሚቀጥልም ይሆናል የ2012 ዓመት ሀገር አቀፍ ፈተና ዘንድሮ በኦንላይን የሚሰጥ መሆኑም ይታወቃል ሶማሊላንድ ዝነኛውን የሶማሊያ የቲክቶክ ሰው የሶማሊያን ሰንደቅ አጋርቷል ስትል ከሀገር አባረረችው ራስ ከዚ መስተዳደር በሆነችው ሶማሊላንድ የሚገኘው ፍርድ ቤት ባሳለፈው ውሳኔም በማህበራዊ ገጽ ትስስር ዝነኛ የሶማሊያ ዜጋ ቢላል ቢልሻዋ ሀገሪቱን በአፋጣኝ ለቆ እንዲወጣ ትእዛዝ አስተላልፈዋል ለዚህ ቅጣት የዳረገው በሚጠጣበት ሻይ ውስጥ የሶማሊያን ሰንደቅ በማስዋብ በማህበራዊ ገጽ ትስስር ላይ በማጋራቱ የተነሳ ነው ቢላል የሶማሊያ የቲክቶክ ንጉስ በመባል የሚታወቅ ሲሆን ለሁለት ወራት ለስር ተዳርጎም ነበረ ሶማሊላንድ ከሶማሊያ ተነጥላ ራስ ገዝ ሀገር ነች ካለች 30 ዓመታትን ያስቆጠረች ሲሆን የሶማሊያን ሰንደቅ ማጋራትን አትፈቅድም በ2015 የሶማሊላንድ እውቅ የሙዚቃ ባንድ በሶማሊያ መዲና ሞቃዲሾ የሙዚቃ ኮንሰርት የሶማሊያን ሰንደቅ በማውለብለቡ የባንዱ አባላት በቁጥጥር ስር ውለው ነበረ ሩሲያ በኢርሊብ በፈጸመችው ጥቃት ከ50 በላይ ሰዎች ተገደሉ በሰሜናዊ ሶሪያ ኢርሊብ ግዛት ሩሲያ በወሰደችው የአየር ጥቃት በቱርክ መንግስት ይደገፋሉ የተባሉ ከ50 በላይ አማጽያንን ገድላለች የአየር ላይ ጥቃቱ በአካባቢው ያለው ውጥረት ውጊያ በድጋሚ እንዲቀሰቀስም ስጋት የወለደ ሲሆን የአይስ የጦር ሰፈርም ፈይላ ቃልሻም የጥቃቱ ኢላማ ውስጥ ነበረ መቀመጫውን በእንግሊዝ ያደረገው የሶሪያ የሰብዊ መብት ታዛቢ ቡድን እንዳስታወቀው የሟቾች ቁጥር 78 እንደሚደርስም ይፋ አድርጓል በጥቃቱ በርካታ ሰዎች መኩሰላቸው የተነገረ ሲሆን የሟቾች ቁጥር ሊጨምር እንደሚችል ስጋቱን አኑረዋል የኢድሊብ ግዛት ባለፉት ዘጠኝ የሶሪያ የእርስ በርስ ቀውስ ዓመታት የጂሀዲስቶችና የታጣቂ ቡድኖች መናሪያም ናት የሀብታም ሀገራት አሮጌ ተሽከርካሪዎች ማራገፊያ አሁንም አፍሪካ ስለመሆኗ የተባበሩት መንግስታት ድርጅት የአካባቢ ፕሮግራም አስታወቀም። እንደ ኤሮያኖቹ አጣጠር ከ2015 እስከ 2018 ባለው ጊዜ 14 ሚሊዮን አሮጌ ተሽከርካሪዎች ከአውሮፓ አሜሪካ ጃፓን ሲወገዱ 40 በመቶ መዳረሻቸው አፍሪካ ነበረም። አንዳንድ የአፍሪካ ሀገራት ይህንን ለማስተካከል የሚከለክል ህግን አውጥተዋል በዩጋንዳ በአማካኝ በ2017 ዓመት ወደ ሀገር ውስጥ የገባው ተሽከርካሪ 2 ዓመታትን ከተመረቱ ያስቆጠሩ ናቸው ዘገባው የቢቢሲ ነው